ሰላም ጤና ይስጥልን የተከበራችሁ የኢትዮ ታይም ድረገጽ የዘወትር ተከታታዮቻችን ለዛሬ አሰናዳንላችሁን የኢትዮጵያ ዜናዎች ከዚህ በመቀጠል እናስደምጣችኋለን። በቅድሚያ ማርስተ ዜና። በአዲስ አበባ መገናኛ ላይ በ52 ሚሊዮን ብር ወጪ በአፍሪካ የመጀመሪያ የሆነ የመኪና ማቆሚያ ተሰራ። በኤርትራና ኢትዮጵያ ድንበር ዝግብ ኤርትራ አሜሪካንን ወቀሰች። ከዓለም ሀገራት መካከል ቀዳሚዋ እንግዳ ተቀባይ ሀገር ኢትዮጵያ ናት ተባለ። ኢትዮጵያ የዓለም የሥራ ድርጅት ሥራ አስፈጻሚ መደበኛ አባል ሆና ተመረጠች። የለንደኑ መኖሪያ አፓርትመንት ቃጠሎ የተነሳው የአንድ ትውልድ ኢትዮጵያዊ ፍሪጅ ፈንድቶ ነው ተባለ። በመጨረሻም ለመዝናኛ አሁን ወደ ዝርዝር ዜናዎቹ እናልፋለን። አብራችሁን ቆዩ። በአዲስ አበባ መገናኛ ላይ በ52 ሚሊዮን ብር ወጪ በአፍሪካ የመጀመሪያው የሆነ የመኪና ማቆሚያ ተሰራ። 9 መኪናዎችን ብቻ ሊይዝ በሚችል ስፍራ ላይ 90 መኪናዎችን የሚያስተናግድ የመኪና ማቆሚያ አዲስ አበባ መገናኛ አካባቢ ተገንብቶ አገልግሎት መስጠት ጀምሯል። ዘመናዊ ኤሌክትሮኒክ ሊፍቶች መኪናዎችን ወደ ላይ በመውሰድ ቦታ ቦታ የሚያስይዟቸው ሲሆን ይህንን ዘመናዊ መኪና ማቆሚያ ለመገንባትም 2.2 ሚሊዮን ዶላር ወይም 52 ሚሊዮን የኢትዮጵያ ብር ወጪ እንደተደረገ አፍሪካ ኒውስ ዘግቧል። መኪና ማቆሚያው በአፍሪካ በአይነቱ የመጀመሪያ ሲሆን የመኪና ማቆሚያ ችግር በስፋት ያጋጠማት የምትገኘውን አዲስ አበባ ለማገዝ የተደረገ አንድ ጥረት ነው የተባለ ሲሆን አፍሪካንም ከሌላው ዓለም ጋር እኩል በስማርት መኪና ማቆሚያ ቴክኖሎጂ ለማራመድ የምታደርገው አንድ ጥረት ማሳያ ይሆናል ተብሏል። ግዙፉ በብረት የተሰራው ይህ የመኪና ማቆሚያ በቅርቡ CGTN ይዞት በወጣው ዘገባ መኪኖችን ደህንነታቸው በተጠበቀና ቀልጣፋ በሆነ ሁኔታ ቦታ ቦታ እንደሚያስይዝና እንደሚመልስም ለመመልከት ተችሏል። ስፍራው ላይ መኪና ለማቆም በሰዓት ከ2 የአሜሪካ ሰንቲም በታች ክፍያ የሚያስፈልግ ሲሆን በመኪና ማቆሚያው አቅራቢያም ተጨማሪ 120 መኪኖችን ማቆም የሚያስችል ስፍራም እንዳለ ተዘግቧል። የአዲስ አበባ መንገዶች ባለስልጣን ኃላፊ ስለ መኪና ማቆሚያ ደህንነት አስተማማኝነት ተጠይቀው በአሰራሩ እኛ ሙሉ እምነት አለን፣ ከፍተኛ የሆነ ደህንነት መጠበቂያ አሰራሮች ነው የተገጠሙለት ያሉ ሲሆን መኪኖች ሊወድቁ ወይም ሊጋጩ ይችላሉ የሚለው ሐሳብ ከቶ አይታሰብም ብለዋል። አያይዘውም የመሬት መንቀጥቀጥ ቢከሰት እንኳን በብረት እንደመሰራቱ መጠን በኮንክሪት ከተሰሩ ህንጻዎች የበለጠ አስተማማኝ ደህንነት አለው ብለዋል። አዲስ አበባ ውስጥ የመኪኖች ቁጥር በፍጥነት እያደገ ከመምጣቱ ጋር በተያያዘ 60 ተጨማሪ ተመሳሳይ የመኪና ማቆሚያ ስፍራዎችን ለመገንባት እቅድም እንዳለ ባለስልጣኑ አያይዘው አስታውቀዋል። በኤርትራና ኢትዮጵያ ድንበር ዝግብ ኤርትራ አሜሪካንን ወቀሰች። የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በአጎራባች ሀገራቸው ኢትዮጵያና ኤርትራ መካከል መቋጫ ማግኘት ላልቻለው ድንበር ይገባኛሉ ዝግብ ተጠያቂዋ አሜሪካናት ማለታቸውን ፕሬንስ አላቲን የተሰኘ ድረገጽ ዘግቧል። በቅርቡ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት አባል ሀገራት በላኩት የመማጸኛ ደብዳቤ ሀገሬ ኤርትራ ላይ የተፈጸመ የሚገኘውን ኢፍትሃዊ ድርጊት አስቁሙ የሚል መልእክት አስተላልፈዋል። ፕሬዝዳንቱ መንግስታቸው በሚቆጣጠረው የቴሌቪዥን ጣቢያ ላይም አሜሪካ በኢትዮጵያና በኤርትራ መካከል ጦርነት እንዲቀሰቀስ በማድረግ የአፍሪካ ቀንድን አካባቢ በተዘዋዋሪ በቁጥጥር ስር ለማዋል ሙከራ አድርጋለች ብለዋል። ፕሬዝዳንት ኢሳያስ አፈወርቂ አያይዘውም አሜሪካ የ2003 የአልጀርስ ስምምነት ተግባራዊ እንዳይሆን ጣልቃ ገብታለች ያሉ ሲሆን አንዱ ማሳያም ኤርትራ አልሻባብን ትደግፋለች በሚል መሰረተ ቢስ ክስ በጸጥታው ምክር ቤት ማዕቀብ እንዲጣልብን ማድረጓ ነው ብለዋል። የአልጀርሱን ስምምነት ተከትሎ የኢትዮጵያን ኤርትራ ድንበር ኮሚሽን ድንበሩን የማካለል ሐሳብ አቅርቦ የነበረ ሲሆን የአልጀርሱን ስምምነትም ሁለቱም ሀገራት ተቀብለውት በኢትዮጵያ የወቅቱ ጠቅላይ ሚኒስትር መለስ ዜናዊና ፕሬዝዳንት ኢሳያስ አፈወርቂ መፈረሙ ይታወቃል። በምስክርነትም የአውሮፓ ህብረት፣ አሜሪካ፣ የአፍሪካ ህብረትና የተባበሩት መንግስታት ድርጅትም ፊርማቸውን አኑረዋል። ሁለቱን የቀድሞ አንድ ሀገራት ጦር ካማዘዙ ስፍራዎች መካከል አንዷ ባድሜ ስትሆን የአልጀርሱ ይግባኝ የማይጠየቅበት ገላጋይ ፍርድ ቤት ባድሜ ለኤርትራ ቢፈርድም ስፍራው አሁንም ድረስ በኢትዮጵያ ይዞታ ስር እንደሚገኝ ይታወቃል። በወቅቱም የኢትዮጵያ የውጭ ጉዳይ ሚኒስትር የነበሩት አቶ ስዩም ባድሜ ለኢትዮጵያ ነው የተፈረደችው የሚል የተሳሳተ መረጃ ለኢትዮጵያውያን መናገራቸውም አይዘነጋም። ኢትዮጵያ ከዓለም ሀገራት መካከል ቀዳሚዋ እንግዳ ሀገር ተቀባይ ናት ተባለ። ግሎባል ፎረርስ ኦፍ ራፍ ጋይድ በተባለ ስለ ተጓዦች እና ጉዞ መረጃዎችን የሚሰጥ እውቅ ድረገጽ ኢትዮጵያ እንግዳ በመቀበል ረገድ ከዓለማችን ሀገራት መካከል ቀዳሚ ናት ተብሏል። ምርጫው የሚካሄደው በተጓዦች ሲሆን ኢትዮጵያ በአንደኝነት ከተቀመጠች በኋላ ህንድ ሁለተኛ፣ ኡጋንዳ ሶስተኛ፣ ኮሎምቢያ አራተኛ፣ ጃፓን አምስተኛ፣ ኢንዶኔዥያ ስድስተኛ፣ ኬንያ ሰባተኛ፣ ማይናማር ስምንተኛ ሲሆኑ ፊንላንድ እና ቦሊቪያ በቅደም ተከተል ዘጠነኛ እና አስረኛ ደረጃን ይዘዋል።
አንደኛ ደረጃ ላይ ኢትዮጵያን ያስቀመጠው ድረገጽ ኢትዮጵያ የብዙ ሺህ ዓመታት ታሪክ ባለቤት ስትሆን በቅኝ ግዛትም ያልተያዘች ሀገር በመሆኗ ምክንያት የሀገሪቷ ውብ ባህል እንደነበር የቆየበት ሁኔታ ነው የሚገኘው ብሏል። ለአብነት ያህልም ባህላዊ የቡና አፈላልን በማንሳት የቤት እመቤቶች ቡናን ቆልተው ወቅተውና አፍልተው ከአንድ እስከ ሶስት ድረስ ለእንግዶቻቸው በሚያምር ሁኔታ ይጋብዛሉ ብሏል። ይህ ስርዓት ለዘመናት የነበረ ነው በማለትም ኢትዮጵያን በተደጋጋሚ ድረገጹ አሞካሽቷታል። ኢትዮጵያ የዓለም የስራ ድርጅት ስራ አስፈጻሚ መደበኛ አባል ሆና ተመረጠች። ኢትዮጵያ የዓለም የስራ ድርጅት የስራ አስፈጻሚ መደበኛ አባል ሆና መመረጧን የውጭ ጉዳይ ሚኒስቴርን ዋቢ አድርጎ ኤፍቢሲ ነው የዘገበው። በስዊዘርላንድ ጄኔቫ በተካሄደውና በኢትዮጵያ ሰራተኛና ማህበራዊ ጉዳይ ሚኒስትሩ አቶ አብዱል ፈታ አብዱላሂ የተመራ የልዑካን ቡድን በተገኘበት ምርጫ አፍሪካን የወከለችው ኢትዮጵያ ከፍተኛ ድምፅ አግኝታ የዓለም የስራ ድርጅቱ አዲስ ስራ አስፈጻሚ አካል ልትሆን ችላለች። በዚህም ኢትዮጵያ ከድርጅቱ ጋር ያላትን ግንኙነት በማጠናከር በተለይም በወጣቶች ስራ ፈጠራ ላይ በማተኮር መንግስት በቅርቡ በመደበው 10 ቢሊዮን ብር ያለውን እንቅስቃሴ ለመደገፍ የሚያስችል የቴክኒክና የፖሊሲ ድጋፍ ለማጎልበት እንደሚያስችል የተገለጸ ሲሆን ኢትዮጵያ ስራ አስፈጻሚ መደበኛ ሆና መመረጧ የሀገሪቱን እንዲሁም የአፍሪካን ጥቅምና ፍላጎት ለማስጠበቅ እንደሚረዳም ታምኖበታል። ለመጨረሻ ጊዜ ኢትዮጵያ የድርጅቱ ስራ አስፈጻሚ ሆና ያገለገለችው እንደ አውሮፓውያን አቆጣጠር ከ1999 እስከ 2002 ዓ ም እንደሆነም በዘገባው ኤፍቢሲ አስታውቋል። የለንደኑ መኖሪያ አፓርትመንት ቃጠሎ የተነሳው የአንድ ትውልደ ኢትዮጵያዊ ፍሪጅ ፈንድቶ ነው ተባለ። እስካሁን ድረስ የ17 ሰዎችን ህይወት የቀጠፈውና ከ50 በላይ ሰዎችን ሆስፒታል ባስተኛው የለንደኑ ሰማይ ጠቀስ አፓርትመንት የእሳት ቃጠሎ አደጋ መነሻው ከአንድ ትውልደ ኢትዮጵያዊ መኖሪያ አፓርትመንት ውስጥ እንደሆነ ሚረር የተሰኘ የእንግሊዝ ድረገጽ ዘግቧል። የአንድ ልጅ አባትና የ44 ዓመት ጎልማሳ የሆነው አቶ በኃይሉ ከበደ በድንገት የኪችኑ ማቀዝቀዣ ፍሪጅ ከፈነዳና እሳት ከተቀጣጠለ በኋላ ጎረቤቶቹን አንኳክቶ መቀስቀሱና ራሳቸውን እንዲያተርፉ ማድረጉ ተገልጿል። በአሁኑ ሰዓት ከፍተኛ ድንጋጤ ውስጥ ስለሚገኝ ማንንም ማነጋገርም እንደማይችል የቅርብ ጓደኛው አቶ መረድ ሸቴ ለሜይል ኦንላይን ተናግሯል። ከሞቱትና በአደጋው ጉዳት ደርሶባቸው ሆስፒታል ውስጥ ከሚገኙት በርካታ ሰዎች በተጨማሪም ባለ 24 ፎቁ መኖሪያ አፓርትመንት ላይ ከሚኖሩ ሰዎች መካከል አሁንም ድረስ በርካታ ሰዎች እንደጠፉና የሟቾች ቁጥርም በሂደት ሊጨምር እንደሚችል ተገምቷል። አቶ በኃይሉ የህንፃው አራተኛ ፎቅ ላይ ቤት ቁጥር 16 ውስጥ የሚኖር ሲሆን እሳቱ ተነስቶ መኖሪያ አፓርትመንቱን ካቀጣጠለው በኋላ በራቸውን አንኳክቶ እንደቀሰቀሳቸው ጎረቤቶቹ የተናገሩ ሲሆን ይህንን ባያደርግ ኖሮ ምን ሊገጥማቸው እንደሚችልም መገመት ከባድ እንደሆነ አስረድተዋል። እሳቱ ወዲያውኑ ወደ እነሱን ቤት መዛመቱን የተናገሩት የበኃይሉ ጎረቤቶች በእኩለ ሌሊት በራቸውን አንኳክቶ ሲከፍት ጎረቤታቸው ሆኖ እንዳገኙትና በፍጥነት ልጆቻቸውንም ይዘው ከአፓርትማው ሊወጡ እንደቻሉ አስረድተዋል። ግሬንፌልድ አፓርታማ ለ24 ተከታታይ ሰዓታት በእሳትና ጭስ ተሸፍኖ ሲነድ የቆየ ሲሆን 200 የእሳት አደጋ ባለሙያዎች ከእልህ አስጨራሽ ርብርብ በኋላ እሳቱን ለማጥፋትም ችለዋል። ኦሊያ ሞሰስ የተባለች የአቶ በኃይሉ ጎረቤት ህንፃው ላይ ምንም አይነት አላርም አልተመለከትኩም፣ እኛ የምንኖርበት ፎቅና በዙሪያችን የሚገኙ ነዋሪዎችን በሙሉ ተዟዙሮ አንኳክቶ የቀሰቀሰው አቶ በኃይሉ ነው ያለች ሲሆን አያይዛም በኃይሉ ቀስቅሶ ባይነግረን ኖሮ ምንም የምናውቅበት መንገድ ባለመኖሩ ምክንያት እሳቱ በአጭር ጊዜ ውስጥ ከፍተኛ አደጋ ብዙዎቻችን ላይ ሊያደርስ ይችል ነበረ ብላለች። ክቡራንና ክቡራት የኢትዮ ታይም ተከታታዮች፣ ሙዚቃ ዓለም አቀፋዊ ቋንቋ ነው እንዲሉ ኢትዮጵያ የተሰኘውን የቴዲ አፍሮን ዜማ ጃፓናውያን መድረክ ላይ ያቀነቀኑትን እንድታዳምጡ እየጋበዝናችሁ በሌላ ዜና እስክንገናኝ ሰላም ቆዩን።
ማይ ቱ ዘ